Gibbs, በትራምፕ ጉዳይ መልስ ሰጠች። ከትራምፕ ንግግር ጀርባ ያለው ቁማር በሲኤንኤን ተጋለጠ። Gibbs, የትራምፕ ግብዛዊ ንግግር የልብ ልብ የሰጣት ይመስላል። ዛሬ በተጀመረው የሶስትዮሽ ውይይት ላይ የትራምፕን ሐሳብ በሚመቻትና ዲፕሎማሲያዊ በሆነ መንገድ ይዛ ተቀርባለች ተብሏል። Gibbs, ይዛው ከመጣው መከራከሪያ ሐሳብ አንዱ ኢትዮጵያ የአሜሪካን የማግባባት ሥራ ጥላ ወጣለች ይህ ለምን ሆነ የሚለውን የትራምፕ ንግግር ሊሆን ይችላል ተብሎ ይገመታል። ኢትዮጵያን በዚህ ጉዳይ ከረር ያለ መልስ ትናንት ምሽት ላይ ሰጣለች። ትራምፕና ግብጽ ተናበው እየሰሩ ይገኛሉ። ትራምፕ ግብጽ ግድቡን ታፈነደዋለች ይላሉ በቤተ መንግስታቸው ከማንባረቃቸው በፊት ግብጽ ሆዬ ከትራምፕ እብደታዊ ንግግር በፊት ከደቡብ አፍሪካው መሪ ሲሪል ራማፎዛ ጋር በግድቡ ጉዳይ ውይይት ያደረገች ነበር። በውይይቷም ኢትዮጵያን ክፉኛ ወቅሳለች ከሳለች። ግብጽ በግድቡ ዙሪያ ያለውን ውይይት አቋርጣ አሁን የራሷን የዲፕሎማሲ ሥራ ሰርታ ተመልሳለች። ግብጽ ከውይይቱ ያፈነገጠችው በኢትዮጵያ ላይ ፕሮፓጋንዳ ለመስራት ጊዜ እንድታገኝ መሆኑ እሙን ነው። ከሰራቻቸው ፕሮፓጋንዳዎች መካከል ደግሞ የትራምፕ እብደታዊ ንግግር አንዱ ሲሆን ሁለተኛው ደግሞ ከሁለት ወር በኋላ የአፍሪካ ህብረት ሊቀመንበር የምትሆነው ዲሞክራቲክ ኮንጎ ከጎኗ እንድትሆን የማባበል ሥራ ሰርታለች ተብሏል። ኢትዮጵያ ግን ወደ ዲሞክራቲክ ኮንጎ ልዑክ ልካ የዲፕሎማሲ ሥራ እስካሁን አልሰራችም። ብቻ ግብጽ ያዋጣኛል ያለችውን የዲፕሎማሲና የፕሮፓጋንዳ ሥራ ከሰራች በኋላ ወደ ውይይቷ ተመልሳለች። ዛሬ እንደሚጀመር በሚጠበቀው የህዳሴ ግድብ የሶስትዮሽ ድርድር ላይም ጠቅላይ ሚኒስትር አብይ አህመድ፣ የሱዳኑ ጠቅላይ ሚኒስትር አብደላ አምዶክና የግብጽ ፕሬዝዳንት አልሲሲ እንደሚገኙ እንደሚጠበቅ ኢዜአ ገልጿል። በዛሬው መሰናዷችን ግብጽ ስለ ትራምፕ ንግግር ምን መልስ እንደሰጠች፣ ትራምፕ ግብጽ ግድቡን ታፈነደዋለች ከማለታቸው ጀርባ ያለው የፖለቲካ ቁማር በሲኤንኤን እንደተጋለጠ እንተርክላችኋለን። በተጨማሪም ኢትዮጵያ የትራምፕ ሐሳብ ግብጽ ወደ ውይይቱ ይዛ ብትመጣ መልሳችሁ ምን ይሆናል ተብላ ተጠይቃ የሰጠችውን አስደናቂ መልስ ወደ እናንተ እናደርሳለን። መልካም ቆይታ። ትራምፕ ግብጽ የህዳሴ ግድቡን ታፈነደዋለች ከማለታቸው ጀርባ ያለው ሴራ በሲኤንኤን ተጋለጠ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ግብጽ ግድቡን ታፈነደዋለች ማለታቸውን ተከትሎ ትራምፕ ከግብጽ ጋር ሚስጥራዊ ግንኙነት ሳይኖራቸው አይቀርም፣ ትራምፕ ያለ ነገር ለግብጽ ዘብ አይቆሙም ተብለው ነበር። እውነትና ንጋት እያደር ይጠራል እንደሚባለውም ዓለም አቀፉ ሚዲያ ሲኤንኤን የትራምፕንና የግብጽን ድብቅ የፖለቲካ ቁማር ዘክዝኮ ታረፈ። ለመሆኑ የግብጽና የትራምፕ ሚስጥራዊ ግንኙነት ምን ይመስላል? ትራምፕስ ከግብጽ ምን ያህል ዶላር መውጭ ልፈው ይሆን የሚለውን ጉዳይ በቅድሚያ እንመልከትና ወደ አነጋጋሪው የግብጽ መልስ እንመለሳለን። በፈረንጆቹ 2016 ዶናልድ ትራምፕን የዋይት ሀውስ ዙፋን ላይ በሰቀላቸው የምርጫ ዘመቻ ወቅት ከአንዲት አፍሪካዊት ሀገር እጅግ ከፍተኛ መጠን ያለው ገንዘብ ፈሰስ ይደረግላቸው እንደነበር፣ ሶስት ዓመታትን የዘለቀ ምርመራ በአሜሪካ ፌዴራል አቃቢ ሕግ ሲደረግባቸው እንደቆየ ሲኤንኤን የተሰኘው የዜና አውታር ዘግቧል። ሲኤንኤን እንደሚለን ትራምፕ ተቀናቃኛቸውን ሂላሪን ረድተው ወደ ነጩ ቤተ መንግስት እንዲገቡ ከውጭ ሀገራት ሕገ ወጥ የሆኑ የገንዘብ ድጋፎች ተደርገውላቸው የሆነ የሚለውን በተመለከተ እግራቸው የቤተ መንግስቱን ግቢ ከረገጠ አንስቶ የሀገራቸው መንግስት ምርመራ ማድረጉን አላቋረጠም ነበር። ይሁንና በአልሲሲ መንግስት ከሚተዳደሩ ባንኮች እስከ 10 ሚሊዮን ዶላር የሚደርስ ገንዘብ ገብቶላቸው ይሆን ወይ በሚል የተፈጠረውን ከፍተኛ ጥርጣሬ ለማጣራት የተከፈተባቸው ምርመራ ግን እስካሁን ከተደረጉት ሁሉ ቀድሞ የተጀመረና ለረጅም ጊዜም የዘለቀ ነው ተብሏል። ይህንን ጉዳይ ያጣሩ ዘንድ የተመደቡ መርማሪዎችም ምርመራውን በከፍተኛ ሚስጥራዊነት ይዘውት የቆዩ ሲሆን የዚህ ምርመራ ዝርዝርም በግልጽ ለሕዝብ ይፋ ሳይደረግ ቆይቶ በቅርቡ ምንም ክስ ሳይከፈት ሊዘጋ እንደቻለ ለማወቅ ተችሏል። በርካታ ምንጮች እንደሚሉት አቃቢ ሕጎቹ በግብጹ የመንግስት ባንክና ለትራምፕ የምርጫ ቅስቀሳ በተደረጉ መዋጮዎች መካከል ግንኙነት ሊኖር እንደሚችል ከፍተኛ ጥርጣሬ አድሮባቸዋል፣ ምንም እንኳን ይህን የሚያስረግጥላቸው ማስረጃ ለማቅረብ ቢቸገሩም። ሲኤንኤን ከምንጮች የሰማሁት እንደሚለው ግን ምርመራውን ለማስቀጠል የሚያስችሉ በቂ ማስረጃዎች ነበሩ። ምርመራው በሁለት የሀገሪቱ አካላት ተጀምሮ ነበር። የመጀመሪያው ልዩ የመርማሪዎች ጉባኤ ሲሆን፣ ሁለተኛው ደግሞ የአሜሪካ ጠቅላይ አቃቤ ሕግ ቢሮ ራሱ ነው። ሆኖም ግን ሁለቱም ምርመራዎች ነገሩን ለክስ የሚያበቃ ደረጃ ላይ ማድረስ አልቻሉም በሚል ያለፈው ዓመት ሐምሌ ወር ላይ ሊዘጋ ችሏል። የመርማሪዎቹ አፍንጫ የትራምፕ ምርጫ ጉዳይ አንዳች ወንጀል የሚል ጠረን እንዳለው እንዲጠረጥር ካደረጉት ቀዳሚ ምክንያቶች አንደኛው በጥቆማ ጭምር የደረሳቸው መረጃ ነው።
ይሄውም ትራምፕ በ2016ቱ ምርጫ ላይ በሚወዳደሩበት ወቅት ባለቀ ሰዓት በድንገት 10 ሚሊዮን ዶላር የሚደርስ ገንዘብ በግብጽ ከሚገኝ ባንክ ገቢ ሳይደረግላቸው አይቀርም የሚለው ጥቆማ ነው። ይህንንም CNN ከሁለት ምንጮች አረጋግጫለሁ ብሏል። ታዲያ የምርመራውን ቡድን እንቅልፍ ከነሱት ጥያቄዎች መካከል ለትራምፕ የተደረገላቸው ከፍተኛ የገንዘብ ዝውውር ድጋፍ ነው ወይስ ሰውየው ዳ ውስጥ ተዘፍቋል የሚል ነበር። ሆኖም ይህን ጥያቄያቸውን መልስ ሳያገኙለት በፊት ምርመራውን አቋርጡ ሊባሉ ችለዋል። የአወዛጋቢ ምርመራም የሀገሪቱ ከፍተኛ የፍትህ አካል የሚባለው ጠቅላይ ፍርድ ቤት ድረስ መሄዱ ተገልጿል። እነዚህ ለጥያቄያቸው አጥብቀው ምላሽ ፍለጋ ሲንከራተቱ የከረሙት መርማሪዎች የትራምፕን የገንዘብ ልውውጦች በርብረን የጉዳዩን ጫፍ እንድንደርስበት ይፈቀድልን የሚል ጥያቄ ጭምር አቅርቦ የነበረ ቢሆንም በመጨረሻ ግን ከበላይ ባለስልጣናት የመጣ ነው በተባለ ትዕዛዝ ምርመራው ከዚህ በላይ መቀጠል አይችልም በሚል እንዲቋረጥ ሆኗል። በትራምፕ መንግስት ላይ ጠንካራ ምርመራ በማድረግ ዝና ያተረፈው በሮበርት ሙለር የሚመራው ልዩ የምርመራ ቡድን የትራምፕ አስተዳደርን ከባድ የሚባሉ ወንጀሎች በማጋለጥና ለክስ በማብቃት የማይታማ ቢሆንም በዚህ የግብጽ ገንዘብ ዝውውር ጥርጣሬ ግን ጠንከር ያሉ የምርመራ እርምጃዎችን በመውሰድ የትራምፕን ገንዘብ ልውውጥ ታሪክ ለማጣራት አልሞከረም በሚል ትችት ቀርቦበታል። የመርማሪው ሮበርት ሙለርን ቡድን ቀልብ የሳበው ጉዳይ 10 ሚሊዮን ዶላሩ ወደ ትራምፕ የምርጫ ዘመቻ ፈሰስ የተደረገው ምርጫው 11 ቀናት ሲቀሩት ብቻ መሆኑ ነው። ምርጫው በተቃረበባቸው የመጨረሻ ሳምንታትም ትራምፕ እና አልሲሲ ኒውዮርክ ላይ በተባበሩት መንግስታት ጉባኤ ላይ ተገናኝተው የነበረ ሲሆን በዚህ ወቅትም ሁለቱ መሪዎች ጥብቅ የሆነ ወዳጅነት መንፈስ እንዳሳዩ በርካቶች ታዝበዋል። አልሲሲ ስለ ትራምፕ ሲናገሩ ያለምንም ጥርጥር ጠንካራ ፕሬዝዳንት ይወጣዋል ያሉ ሲሆን ትራምፕ በበኩላቸው የግብጹን መሪ የሚገርም ሰው ነው ሲሉ ገልጸውታል። ከሱ ጋርም ጥሩ ተግባቦት እንዳላቸው አመልክተዋል። ከዚህ ቀደም ትራምፕ አልሲሲን ከአምባገነኖች ሁሉ የሚመቸኝ ሲሉ በአደባባይ ማንቆለጳጳሳቸውም ይታወሳል። ታዲያ ትራምፕ ምርጫውን አሸንፈው ስልጣኑን ሲረከቡ ከዓለም መሪዎች ሁሉ ደውለው እንኳን ደስ አለህ በማለት የቀደሙት አልሲሲ ነበሩ። የ10 ሚሊዮን ዶላሩን ጉዳይ በተመለከተ ታዲያ ከትራምፕ ከፍተኛ አማካሪዎች አንዱ የሆነው ጄሰን ሚለር ከሲኤንኤን ለቀረበለት ጥያቄ ሲመልስ ፕሬዝዳንት ትራምፕ ሽራፊ ሳንቲም እንኳን ከግብጽ አልተቀበለም በማለት አስተባብሏል። ይህንኑ በተመለከተ ከግብጽ በኩል ያለውን ለመስማት ለቀረበው ጥያቄ ግን የአልሲሲ ቃል አቀባይ ምንም አይነት አስተያየት ለመስጠት አሻፈረኝ ማለቱን ሲኤንኤን ዘግቧል። በትራምፕ ግብጽ ግድቡን ታፈነደዋለች ንግግር ላይ የግብጽ መልስ ምን ይመስላል? ሰሞኑን የግብጽ ሚዲያዎች የደስታ ማዕበል ያጥለቀለቃቸው ይመስላል። በደስታ ስሜት እንዲሰክሩ ያደረጋቸው ደግሞ የትራምፕ ንግግር ሲሆን የትራምፕን ንግግር በሚመቻቸው መልኩ በመዘገብ ኢትዮጵያ ከአሜሪካ ማስጠንቀቂያ ደረሳት በማለት እየዘገቡ ይገኛሉ። በተለይ ትራምፕ የአሜሪካን አደራዳሪነት ሚና ኢትዮጵያ ጥላ ወጣለች የሚለው ሐሳባቸው ግብጾችን ጮቤ ያስረገጠ ንግግር ሆኖ ተገኝቷል። የግብጽ መንግስት ትራምፕ ግብጽ ግድቡን ታፈነደዋለች የሚለውን ንግግር እንዴት ያየዋል? ምን መልስ ይሰጡበታል የሚለው ጉዳይ ተጠባቂ የነበረ ጉዳይ ነው። በዚህ ዙሪያም የግብጽ የመንግስት ባለስልጣናት መልስ መስጠታቸውን የአሜሪካ ድምጽ ሬዲዮ ዘግቧል። በዘገባውም እንዳሳወቀው በግብጽ የህዝብ ተወካዮች ምክር ቤት የመከላከያ ብሔራዊ ደህንነት ኮሚቴ የሆኑት ከማል ኦማር ለግብጽ ሚዲያዎች እንዳሳወቁት የትራምፕን ንግግር የግብጽ አቋም አያንጸባርቅም ካሉ በኋላ ግብጽ ከእንዲህ አይነት ንግግርና ድርጊት ራሷን ታርቃለች ብለዋል። እንደ ባለስልጣኑ ገለጻ ግብጽ ሰላምን የምትፈልግና በሰላም አለመግባባቶችን መፍታት የምትፈልግ ሀገር ነች ብለዋል። የግብጽን የውሃ ፍሰት ከሚያስተጓጉለው አሳሪ ከሆነው ስምምነትም ራሷን ነጻ ለማድረግና ተፈጥሯዊ የሆነውን የናይል ወንዝ የመጠቀም መብቷንም ታስከብራለች ብለዋል። ሌላኛው የግብጽ ባለስልጣን ደግሞ ሃኒ ረስላን የአህራም ፖለቲካና ስትራቴጂ ማዕከል ባለሙያ ናቸው። የትራምፕ ንግግር ለኢትዮጵያ የተሰጠ ማስጠንቀቂያ እንጂ የግብጽን ወታደራዊ አቋም በፍጹም አያንጸባርቅም ማለታቸውን የአሜሪካው ድምጽ ሬዲዮ የግብጽ ሚዲያዎችን ዋቢ አድርጎ ዘግቧል። ግብጽ በመንግስት ባለስልጣናት ይህን ትበል እንጂ እና አህራም ኦንላይን የመሳሰሉ የግብጽ ሚዲያዎች የትራምፕ ንግግር አስደስቷቸዋል። ባለስልጣናቱም ቢሆን ከላይ የሰማችሁትን ንግግር የተናገሩት ለዲፕሎማሲያዊ ንግግር እንዲመቻቸው ነው እንጂ የግብጽ አቋም የተንጸባረቀው በትራምፕ ንግግር ነው ተብሏል። ግብጽ ወደ ውይይቱ ፈጥና የተመለሰችበት ዋና ምክንያትም የትራምፕን ንግግር በውይይቱ ላይ ሊጠቅመኝና ተጽዕኖ ሊያሳድርልኝ ይችላል ከሚል እሳቤ ነው ተብሏል። የትራምፕ ንግግር በውይይቱ ላይ ከተነሳ የኢትዮጵያ መልስ ምን ሊሆን ይችላል የሚለውን ጉዳይ ደግሞ ከኢትዮጵያ መንግስት መግለጫ እንስማና ዝግጅታችንን እንቋጫለን። በድርድሩ ላይ ግብጽ የትራምፕን አስተያየት ብታቀርብ
የኢትዮጵያ መልስ ምን ሊሆን ይችላል? የቢቢሲ ዘገባ። የወቅቱ የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎዛ ተቋርጦ የነበረው የህዳሴ ግድብ የሶስትዮሽ ድርድር ከዛሬ ጀምሮ ቀጥሎ እንደሚካሄድ አስታውቀዋል። ለሰባት ሳምንታት ተቋርጦ የነበረው ድርድር ከዛሬ ጀምሮ መካሄድ እንደሚጀምር ይፋ የተደረገው በወቅቱ የአፍሪካ ህብረት ሊቀመንበር ሲሪል ራማፎዛ ትዊተር ገጽ ላይ ነው። ፕሬዝዳንት ራማፎዛ ከሶስቱ ሀገራት መሪዎች ጋር ማለትም ከግብጹ ፕሬዝዳንት አብዱል ፈታህ አልሲሲ፣ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድና ከሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ጋር ጥልቅ ምክክር ከተካሄደ በኋላ የሶስትዮሽ ድርድሩ እንደሚጀመር አስታውቋል። ይህ ድርድር የሚቀጥለው ፕሬዝዳንት ትራምፕ የህዳሴ ግድብን ግብጽ ልታፈነዳው ትችላለች በሚል አስተያየት ከሰጡ በኋላ ነው። ዶናልድ ትራምፕ ባለፈው አርብ ምሽት በዋይት ሃውስ ጋዜጠኞች በተሰበሰቡበት ኢትዮጵያ ወደ ስምምነቱ መመለስ አለባት፣ ግብጽ ብትበሳጭ ልትኮነን አይገባም፣ ያን ግድብ ልታፈነዳው ትችላለች ሲሉ ተደምጠዋል። ኢትዮጵያ የፕሬዝዳንት ትራምፕን አስተያየት በተመለከተ በግድቡ ዙሪያ የሚሰጡ ማስፈራሪያዎች ከመረጃ ክፍተት የሚነሱ ውጤታማ ያልሆኑና የዓለም አቀፍ ሕግን የጣሱ ናቸው ማለቷ ይታወሳል። የውጭ ጉዳይ ቃል አቀባይ አምባሳደር ዲና ሙፍቲ ለቢቢሲ የፕሬዝዳንት ዶናልድ ትራምፕ አስተያየት ቀጥሎ በሚካሄደው የሶስትዮሽ ድርድር ላይ አሉታዊ ጫና አያሳድርም ብለዋል። ድርድሩ ራሱን የቻለ ነው። ሶስቱ ሀገራት በአፍሪካ ህብረት አማካይነት እየተደራደሩ ያሉበት ጉዳይ ነው። ፕሬዝዳንቱን አይመለከትም። የሚመለከታቸው ነገር ካለ እንድንስማማ መገፋፋት፣ መደገፍ፣ እኛ የተስማማንበትን ነገር መቀበል ብቻ ነው እንጂ ከዚህ ውጪ ይሄ በአፍሪካ ህብረት ማዕቀፍ እየተደረገ ያለ ጉዳይ ስለሆነ የሌላ የማንም ሰው ጉዳይ ሊሆን አይችልም ብለዋል አምባሳደር ዲና። ፕሬዝዳንት ራማፎዛ ሶስቱ ሀገራት ወደ ትብብርና በቅን መንፈስ ተቀባይነት ወዳለው ድርድር ለመመለስ መወሰናቸውን በበጎ እንደሚቀበሉ ገልጸዋል። የወቅቱ የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎዛ ሶስቱ ሀገራት በህግና ቴክኒክ ጉዳዮች ላይ ከስምምነት እንደሚደርሱ ተስፋ እንደሚያደርጉ ገልጸዋል። በአሜሪካ ዋሽንግተን ዲሲ ሲካሄድ የነበረው የታላቁ ህዳሴ ግድብ የውሃ ሞላልና አለቃቀቅ ላይ በሚደረገው ድርድር ላይ ኢትዮጵያ እንደማትካፈል ማስታወቋ ይታወሳል። የካቲት 2012 ዓ.ም ላይ ኢትዮጵያ በዋሽንግተን የመጨረሻ ቀጠሮ ተይዞለት በነበረው የታላቁ ህዳሴ ግድብ ቀጣይ ድርድር ላይ እንደማትሳተፍ ለአሜሪካ አሳውቃ ነበር። በአሜሪካ መንግስትና የዓለም ባንክ አደራዳሪነት በአዲስ አበባ፣ ካይሮ፣ ካርቱምና ዋሽንግተን ዲሲ ሲደረጉ የነበሩት ውይይቶች ያለ ውጤት እንዲበተኑ የሆነው የግብጽ መከራከሪያ ነጥቦች መለዋወጥ መሆኑ ተጠቁሟል። ቢቢሲ ለውይይቱ ቅርበት ካላቸው ባለሙያዎች እንደተረዳው ምንም እንኳን የሚካሄደው ውይይት በግድቡ የውሃ ሞላልና አለቃቀቅ ዙሪያ እንዲሆን ኢትዮጵያ ጥረት እያደረገች ቢሆንም ግብጽ ድርድሩ የውሃ ድርሻ ላይ እንዲያተኩር ግፊት እያደረገች ነው።